እሺ፣ በዚህ ቪዲዮ ደግሞ የምንመለከተው እንግዲህ ከዚህ በፊት በነበረን ቪዲዮ ስለ ሊኒየር ኢኳዥንስ እና ኢንኢኳሊቲስ ነው የበለጠ የምንማረው። በዚህ ምዕራፍ ወይም ዩኒት ስር ሶስት ሰብ ዩኒቶች ወይም ደግሞ ሶስት ንዑስ ምዕራፎች ይገኛሉ። ከነዛ ውስጥ አንዱ ፈርዘር ኦን ሶሉሽንስ ኦፍ ሊኒየር ኢኳዥንስ ነው። በዚህ ሰብ ቶፒክ ወይም ደግሞ ንዑስ ርዕስ ስር የምንመለከታቸው አንዳንድ ሂሳባዊ ሀሳቦች ይኖራሉ። ያው እንግዲህ የዚህ ቻፕተር አብዛኛው ነገር ከቨር የሚደረገው በካልኩሌሽን ነው፣ በምንድን ነው የሂሳብ ስሌቶችን በመስራት ነው እና ምሳሌዎችን መሰረት እያደረግን ነው አብዛኛውን ነገር ከቨር የምናደርገው። ስለዚህ አሁን ቅድም እንዳልኩት በዚህ ንዑስ ርዕስ ስር ካሉ ሀሳቦች መካከል አንዱ ሶሉሽንስ ኦፍ ሊኒየር ኢኳዥንስ ኢንቮልቪንግ ብራኬትስ የሚል ነው እና ይሄ ማለት ደግሞ ቅንፎች ያሏቸው ሊኒየር ኢኳዥኖችን እንዴት አድርገን ሶልቭ እንደምናደርግ የምናይበት ይሆናል። ያንንም በምሳሌ እንመለከታለን። ትንሽ ጠንከር ያሉ ወይም ደግሞ ብዙ ቫሪብሎችንና ኮንስታንት ቁጥሮችን የያዙ ምሳሌዎችን ነው የምንመለከተው። ምክንያቱም የበለጠ እንድትረዱት እና የበለጠ ውስብስብ የሆኑ ነገሮች ሲመጡ በቀላሉ መስራት እንዲያስችላችሁ ማለት ነው። እና ከዛ በፊት ግን እስቲ አሁን ምንድን ነው ብራኬቶች ያሏቸው ሊኒየር ኢኳዥኖች ምን ይመስላሉ፣ እንደዚ አይነት ነገር ሲገጥመን ምን እናደርጋለን የሚለውን እንመልከት። ወደ ምሳሌ በቁጥር የተደገፉ ምሳሌዎች ከመሄዳችን በፊት እንደ ጋራ የሆነ ቀመር እናዘጋጅ፣ ወይም ደግሞ ከዚህ በፊት የምናውቃቸውን እውቀቶች እንከልስ። ለምሳሌ አንድ ራሽናል ነምበር ይኑረን እንበል። ራሽናል ነምበሮች ወይም ቁጥሮች ይኑራል ብለን እናስብና እነኛ ራሽናል ነምበርስ ሌትስ ሴ ኤ፣ ቢ እና ሲ ናቸው እንበል። አሁን እነኚህን ተጠቅመን አሁን ብራኬቶች ያሏቸው ሊኒየር ኢኳዥኖችን እንዴት ከብራኬት መጀመሪያ እንደምናስወጣቸው እና ለበለጠ ማስላት ወይም ደግሞ ፈርዘር ካልኩሌሽን እንዴት እንደምናዘጋጃቸው እንመለከታለን። እዚህ የመጀመሪያው ምን ይሆናል? ለምሳሌ እንደዚህ ቢሆን ኤ ፕላስ ቢ ፕላስ ሲ ተብሎ ቢሰጠን፣ አሁን ቢ ፕላስ ሲ በቅንፍ ውስጥ አለ። ስለዚህ አሁን የእኛ ስራ ምንድን ነው? መጀመሪያው ቅንፉን የመስበር ስራ ነው፣ ወይም ከቅንፍ ውስጥ የማስወጣት ስራ ነው የምንሰራው። ስለዚህ ይሄ ምን ይሆናል ማለት ነው? ኤ ፕላስ ቢ ፕላስ ሲ ይሆናል ማለት ነው። አሁን በሁለተኛው ኬዝ ሁሉንም ከቅንፍ ውስጥ አስወጣ ናቸው። ያ ደግሞ የበለጠ ለካልኩሌሽን ወይም ደግሞ ፈርዘር ሲምፕሊፋይ ለማድረግ ይመቸናል ማለት ነው። ሁለተኛው ሴናሪዮ ደግሞ ምን ይሆናል? ኤ ማይነስ ይልና አሁንም ቢ ፕላስ ሲ የሚል ይሆናል። ይሄ ደግሞ ምን ይሆናል? ኤ ማይነስ ቢ ማይነስ ሲ ይሆናል ማለት ነው። ሌላኛው ሶስተኛው ሴናሪዮ ደግሞ ኤ ይህንና ብራኬት ተከፍቶ ቢ ፕላስ ሲ የሚባል ደግሞ ቢኖረን፣ ይሄ ማለት ኤ ታይምስ ቢ ፕላስ ኤ ታይምስ ሲ ማለት ነው። ሌላው የመጨረሻ አራተኛው ሴናሪዮ ደግሞ ምን ይሆናል? ኤ ይሆንና ቢ ማይነስ ሲ ሲሆን፣ ይሄ ደግሞ ኤ ታይምስ ቢ ማይነስ ኤ ታይምስ ሲ ይሆናል ማለት ነው። አሁን ይሄንን ልክ እንደ ሬፈረንስ ወይም ደግሞ እንደ ማጣቀሻ ይዘን ነው ወደ ካልኩሌሽን ወይም ደግሞ ወደ ኤግዛምፕሎቹ የምንሄደው ማለት ነው። እና ይህንን እንዴት እንደምን አሁን ነኝ ኤቢሲ ብዬ ቫሪያብል ስላደረግኳቸው ወይም ተለዋጭ ስላደረግኳቸው እንጂ ከዚህ በኋላ የሚሆኑትን በምንድን ነው በቁጥርና በቫሪያብል ሚክስ እየሆኑ አንድ ላይ የሆኑ ነው የምናያቸው ማለት ነው። አሁን ይህንን ምሳሌ እንመልከት። በስክሪኑ ላይ የምትመለከቱት ኤት ኤክስ ማይነስ ፎር ታይምስ ሲክስ ኤክስ ፕላስ ፎር በግራ በኩል ያለው ኢኩዌዥን ነው። በቀኝ በኩል ያለው ኢኩዌዥን ደግሞ ፎር ኤክስ ፕላስ ትሪ ታይምስ ትዌልቭ ኤክስ ማይነስ ዋን ነው የሚለው። አሁን ይሄ የተሰጠን ወይም ደግሞ ጊቨን የምንለው ኢኩዌዥን ነው። ይህንን ጊቨን እንለዋለን፣ የተሰጠን ማለት ነው። የተሰጠ እንለዋለን።
አሁን ከዚህ በኋላ ምንድን ነው የምናደርገው? ቀደም በተነጋገርነው መሰረት ብራኬቱን እንሰብራለን። የበለጠ ካልኩሌት ለማድረግ እንዲያመቸን ማለት ነው። ብራኬቶቹን ሰብረን ቁጥሮቹን ላይክ ተርሞቹን የመሳሰሉትን ለመሰብሰብ እንዲያመቸን እናደርጋለን ማለት ነው። ስለዚህ ምን አደርጋለሁኝ? ልክ ቻፕተር 2 ወይም ምዕራፍ 2 ላይ further on working with variables ስንማር እንዴት እርስ በርስ በብራኬት ውስጥ ያሉት እንደምናባዛ ታስታውሱ ይመስለኛል። በዛ መሰረት እንግዲህ እናባዛለን ማለት ነው። ስለዚህ አሁን ምን አደርጋለሁኝ? 8x times 4 times 6 6x plus 4 ሚሊዮን አባዛለሁኝ መጀመሪያ። በዚህ መሰረት እንግዲህ 8x-ን ከ6x እና እንደገና 8x-ን ከ4 ጋር አባዛለሁኝ ማለት ነው። ስለዚህ 8x times 6x 48x square ይሰጠኛል። እንደገና 8x-ን በ4 ሳበዛው 32x ይሰጠኛል። 32x ይሰጠኛል። ከዛ በተመሳሳይ ማይነስ 4ን ከ6x እና ከፕላስ 4 ጋር አበዛዋለሁኝ። ይሄ ምን ይሰጠኛል? ማይነስ 4 ሲባዛ በ6x ማይነስ 24x ይሰጠኛል። እንደገና ማይነስ 4ን በ4 ሳበዛው ደግሞ ማይነስ 16 ይሰጠኛል። ስለዚህ አሁን በዚህ መሰረት በግራ በኩል ያለውን ኢኳዥን ብራኬቱን አስወግጄ ጨርሻለሁኝ ማለት ነው። ስለዚህ ወደ ቀኝ ነው ሄዳለሁኝ is equal to እና አሁንም 4x-ን በ12x አበዛለሁኝ። ይሄ ምን ይሰጠኛል? 48x square ይሰጠኛል። እንደገና 4x-ን በ-1 አበዛለሁኝ። እሱ ደግሞ ምን ይሰጠኛል? ማይነስ 4x ይሰጠኛል። እንደገና ደግሞ 3-ን በ12x አበዛለሁ። እሱ ደግሞ ምን ይሰጠኛል? plus ላለሁኝ 36x ይሰጠኛል። ከዛ በኋላ ደግሞ 3ን በማይነስ 1 አበዛለሁ። እሱ ደግሞ ማይነስ 3 ይሰጠኛል ማለት ነው። ይሄንን ስቴጅ ከመጀመሪያው ከጊቨን ኢኳዥን ተነስተን ወደዚህ ፈርዘር ሲምፕሊፋይ አደረግንበትን ስቴጅ ምን ብለን እንጠራዋለን? ብራኬት ማን ሪሙቪንግ ዘ ብራኬት እንለዋለን። ወይም ደግሞ ሪሙቪንግ ዘ ብራኬት ነቱን ብራኬቱን አስወግደናል። ሪሙቪንግ ዘ ብራኬት እንለዋለን። ይሄንን ወይም ደግሞ በአማርኛ ቅንፉን ማስወገድ ማለት ነው። ቅንፉን ማስወገድ ብለን እንጠራዋለን። ይሄንን ስቴጅ አሁን ቅንፉን ካስወገድን በኋላ ወይም ብራኬቱን ካስወገድን በኋላ ደግሞ የምንሄደው ላይክ ተርሞችን ወይም ደግሞ የሚመሳሰሉትን ተርሞች መሰብሰብ ላይ ነው። ስለ ላይክ ተርምስ ኤንድ አንላይክ ተርምስ ዩኒት 2 ላይ ወይም ደግሞ ቻፕተር 2 ላይ በደንብ ተምረናል። ስለዚህ አሁን የሚመሳሰሉትን ደግሞ መሰብሰብ ጀምራለሁ። ለምሳሌ እዚህ ጋር ብንመለከት x ስኩዌር x ስኩዌር ያለው አለ፣ እዚህ ጋር x x እዚህ ጋር x x ያላቸው አሉ፣ ለብቻቸው ኮንስታንት ነምበር የሆኑ ቁጥሮች አሉ፣ ኢንዲቪጁዋል ቁጥሮች። ሶ እነኚህን የበለጠ ለማቀለል እንዲመቸኝ አንድ ላይ ሰበስባቸዋለሁኝ ማለት ነው። ስለዚህ ምን አደርጋለሁ? ለምሳሌ 48 x ስኩዌር ላለው ከዚህ ከዛ ሁንም እዚህ ጋር 48 x ስኩዌር አለኝ። ስለዚህ ከኩል ይሆናል ከሚለው ምልክት በኋላ ያለውን ደግሞ ወደዚህ አዞረዋለሁኝ። ወደዚህ ሳዞረው ፖዚቲቭ የነበረው ኔጌቲቭ፣ ኔጌቲቭ የነበረው ደግሞ ፖዚቲቭ ይሆናል። ይሄንን አስተውሉ። ስለዚህ እዚህ ጋር ሁን 48x ስኩዌር እንዳለ ይሆናል። ነገር ግን ይሄንን 48x ስኩዌር ላይክ ተርሙን ለመሰብሰብ ብዬ ይሄንን የኢኳል ሳይን ተሻግሮ ወደዚህ እንዲመጣ ሳደርገው ኔጌቲቭ ሳይን ይዞ ነው የሚመጣው። እዚህ ጋር ፖዚቲቭ ነው፣ ኔጌቲቭ ይዞ ነው የሚመጣው። ይሄኛው አሁን ለምሳሌ ኔጌቲቭ ነው፣ ወደዚህ ስናመጣው ደግሞ ፖዚቲቭ ሆኖ ይመጣል ማለት ነው። ይሄንን ያው ለሁሉም ሂሳብ ኢኳዥን ህጎች ይሰራልና ይሄንን አስተውሉ። ከዛ አሁን 48x ስኩዌር ከ ኢኳል ሳይን በኋላ ያለውን 48 ኤክስ ስኩዌር ወደዚህ ሳመጣው ኔጌቲቭ ይሆናል። ስለዚህ 48 ኤክስ ስኩዌር ይኖረኛል። ከዛ አሁን ሌሎቹን እቀጥላለሁ። ፕላስ 32 ኤክስ ላለሁ፣ ማይነስ 24 ኤክስ ላለሁኝ። ከዛ አሁን እዚህ ጋር ያሉትን ኤክሶች በቀኝ በኩል ያለኝን x ወይም ደግሞ በx ያለኝን ላይክ ተርም ጨርሻለሁ። ስለዚህ ከግራ ያሉትን ደግሞ ማምጣት ጀምራለሁኝ። ልክ እዚህ 48x ስኩዌርን
ሲካንድ አደረኩት እዛ አሁን ደግሞ -4x እና +36x ነው ስለአለው ማለት ነው -4x ወደ ግራ ሲመጣ +4x ይሆናል +36x ወደ ግራ ሲመጣ -36x ይሆናል ከዛ አሁን ወደ ኮንስታንት ነምበሮቹ ደግሞ መጣለሁኝ ኮንስታንት ነምበሮቹን ሳሳላ ደግሞ አሁን ኢኳል ቱ ለና ከኢኳል ቱ በቀኝ በኩል አስቀምጣቸዋለሁ እነሱን -3 እንዳለ ይሆናል አሁን ደግሞ ሌላው የሚኖርን ኮንስታንት ነበር -16 ነው እሱ ደግሞ ተሻግሮ ወደ ቀኝ ሲመጣ ተቃራኒ ሳይን ይዞ ወይ ተቃራኒ ምልክት ይዞ ይመጣል እዚህ ጋር -16 የነበረው +16 ይሆናል ማለት ነው ስለዚህ ይሄ +16 ይሆናል ይሄንን ስቴጅ ምን ብለን እንጠራዋለን collecting like terms ብለን እንጠራዋለን ወይም ደግሞ collecting like terms ወይም ደግሞ በአማርኛ ምን እንለዋለን ተመሳሳይ የሆኑትን መሰብሰብ ተመሳሳይ ተርሞችን ተመሳሳይ ተርሞችን መሰብሰብ እንለዋለን ይሄንን ስቴጅ እና አሁን ይሄንን ካደረኩኝ በኋላ የማደርገው ነገር ደግሞ ምንድነው የሚሆነው ላይክ ተርሞችን ሰብስቤ ያለሁኝ ከዚህ በኋላ የሚሄድበት ስቴጅ ደግሞ ምንድነው የሚሆነው ማቃለል ነው የሚሆነው ስለዚህ በቀላሉ እዚህ ጋር እንደምትመለከቱት አሁን 48x2 ሲቀነስ 48x2 0 ነው ከዛ በኋላ 32x አለኝ 24 4 36 ሁሉም ቫሪብላቸው x ነው ስለዚህ እነኚህን መደመር መቀነስ አንድ ላይ ይችላልሁኝ እሱ ምን ይሰጠኛል እዚህ ጋር 32x ሲቀነስ 24x 8x ነው የሚሆነው 8x ሲደመር 4x ደግሞ 12x ነው 12x ሲቀነስ 36x -24x ይሆናል ስለዚህ ከኢኳል ሳይኑ በስተግራ በኩል የሚኖረን ቫልዩ ምን ይሆናል ማለት ነው 24-24x ይሆናል ማለት ነው ከዛ ኢኳል ቱ ለና ይቀረኝ ኢንዲቪጁዋል ወይም ኮንስታንት ነምበሮቹ ናቸው እነሱ ደግሞ እዚህ ጋር -3 +16 ነው የሚለው እሱ ደግሞ 13 ይሰጠኛል 13 ሲደመር 16 +13 ይሰጠኛል አሁን የበለጠ አቃልያቸዋለሁ ስለዚህ ይሄንን ስቴጅ ብዬ ጠራዋለሁኝ simplifying ብዬ ጠራዋለሁኝ simplifying ወይም ደግሞ በአማርኛው ምን እንለዋለን ማቃለል ማቃለል እንለዋለን ይሄንን ስቴጅ ከዛ በኋላ የመጨረሻው የሚሆነው ሁለቱንም በግራም በቀኝም ያሉትን ማካፈል ነው dividing both sides የምንለው ማለት ነው ስለዚህ እሱ ስቴጅ -24x የሚለውን ምን እናደርጋለን is equal to 13 ነው both sides አካፍለዋለሁ ስለዚህ -24 እዚህ ጋር -24 አደርጋለሁ ከዛ ይሄንን ስቴጅ ምን እለዋለሁኝ dividing both sides እለዋለሁ dividing both sides ወይም ደግሞ አማርኛ ሁለቱንም ጎኖች ማካፈል እንለዋለን ሁለቱንም ጎኖች ማካፈል እንለዋለን ከዚህ በኋላ እንግዲህ ኤክስን ዋጋ ማግኘት ነው የሚቀረኝ ስለዚህ ኤክስ ዋጋ በዚህ መሰረት ምን ይሆናል -13 over 24 ይሆናል ማለት ነው መልሱ ይሄ ምን ነው የvalue of x value of x ነው ወይም ደግሞ የx ዋጋ ይሆናል ማለት ነው ይሄ x ዋጋ ይሆናል በዚህ መሰረት እንግዲህ ሊኒየር ኢኳዥኖችን አሁን ያየናቸውን ስቴጆች መጀመሪያ
የተሰጠውን ኢኩዌዥን እንመለከታለን። ከዛ በኋላ ደግሞ ብራኬቱን እናስወግዳለን። ከዛ ደግሞ ተመሳሳይ ተርሞቹን አንድ ላይ እንሰበስባለን። ከዛ ሲምፕሊፋይ እናረጋለን፣ እናቃለላለን። ከዛ ደግሞ በግራም በቀኝም ያሉትን ቦት ሳይድስ በማካፈል መጨረሻ ላይ የኤክስን ዋጋ በዚህ መልኩ ማግኘት እንችላለን ማለት ነው። በቀጣይ ቪዲዮ ደግሞ እንደዚሁ ሌላ ጠንከር ያለ ምሳሌ ይህንን ስቴጅ እየተከተልን እንመለከታለን ማለት ነው።